እንደ ኤሮውያን አጣጠር በ23 አባትና ልጅ በታክስ ማጭበርበር ተከሰዋል እናም በውጭ አገር የሸል ኩባንያዎች በመጠቀም 42 ሚሊየን ዩሮ የስፔን ታክስ ለድጋፍ ገቢ እንዳይከፍሉ ተደረገ ያኔ ልጅ በአባቱ አማካኝነት ፋይናንሱን ያስተዳድር ነበር ከክሱም በኋላ ለስፔን ግዛት 5 ሚሊየን ዩሮ ከፈሉ በተከሰሱበት ክስ በ2016 ፍርድ ቤት እንዲቀርቡ ታዘዙ በዚያም ዓመት ሐምሌ ወር ላይ አባትና ልጅ እያንዳ አንዳቸው የ21 ወር ስርዓት ተፈረደባቸው ነገር ግን የስፔን ህግ እንዲህ ማለቱን ተከትሎ የመጀመሪያ ጊዜ ወንጀለኞች ስፔን የቆይታ ጊዜ ከሁለት ዓመት በታች ከሆነ እስር ከተፈረደባቸው ቅጣቱ ወደ ገንዘብ መቀየር ይችላል እናም ወደ ሁለት ሚሊዮን ዩሮ ቅጣት ተቀየረባቸው ከዚህ ውጣ ወጥቶም አለም ላይ ስሙ ከዳር እስከ ዳር ናኘ የዛሬው የስፖርት ፕሮግራማችን ያለም ኮከቡን የሚመለከት ሲሆን ጃክ ሮሊን የኢንሳይ ክሎፒዲያ ብሪታኒካ በድኅረ ገጻቸው ያሰፈሩትን ለእናንተ ለውድ ቤተሰቦቻችን በሚያመች መልኩ በእንዲህ አቀረብንላችሁ ዳዊት መሐሪ ነኝ በልጅነት እግር ኳስ መጫወት ጀመረም። እናም በ1995 የኒዌል ኦልድ ቦይስ የሮዛሪዮ ከፍተኛ ምድብ የእግር ኳስ ክለብ መሆን ቡድኑን ተቀላቀለም። አስደናቂ ችሎታው በአትላንቲክ ውቅያኖስ በሁሉም በኩል ክለቦቹ ትኩረትን እየሳበበት አጋጣሚ አለ በ13 ዓመቱ እሱና ቤተሰቡ ወደ ባርሴሎና ተዘዋውረዋል እናም ለኤፍሲ ባርሴሎና ከ14 ዓመት በታች ቡድን መጫወት ጀመረም። ለታዳጊ ቡድን በ14 ጨዋታዎች 21 ጎሎች ያስቆጠረ ሲሆን በ16 ዓመቱ ከኤፍሲ ባርሴሎና ጋር በወዳጅነት ጨዋታ መደበኛ ያልሆነውን የመጀመሪያ ጨዋታውን እስኪያደርግ ድረስ በፍጥነት ራሱን ከፍ ማድረግ ቻለም በ20042005 የውድድር ዘመን የዛሬው የስፖርት ባለታሪካችን ሊዮኔል አንድሬስ ሜሲ ያኔ የ17 ዓመት ልጅ እያለ በስፔን ላሊጋ የመጀመሪያ ኮኮብ ጎል አስቆጣሪ ሆነ ምንም እንኳን አምስት ጫማ ከሰባት ኢንች አሊያም 17 ሜትር ቁመት ቢኖረውም 8 67 ኪሎ ግራም ቢመዝንም ጠንካራ ጥሩና ሚዛናዊና በሜዳ ሁለገብ ተጫዋች ነበር በተፈጥሮ ግራግሩ ፈጣንና ትክክለኛ የኳስ ቁጥጥር ሜሲ ጥሩ ቅብብል አከፋፋይም ነበር እናም በቀላሉ በተጠቀጠቁ የተከላካይ ስፍራ ተጫዋቾችን ማለፍ ይችላል አርጀንቲናዊ ሁኖ ሳለ እንደ ኤሮያን አጣጠር በ205 የስፔን ግዛት ንጉስነት ተሰጠው በባርሴሎና የካታላን ደጋፊዎች በተደበላለቀ ስሜት የተቀበለው ይህ ንክብር ክብር ብዙዎች ተቃውመውታል በሚቀጥለው ዓመት ሊዮኔል አንድሬስ ሜሲና ባርሴሎና የአውሮፓ ቻምፒየንስ ሊግ ዋንጫን አሸናፊ መሆን ቻሉ የሜሲ ጨዋታ ባለፉት ዓመታት በፍጥነት መሻሻሉን ቀጠለም። እንደ ኤሮፓያን አጣጠር በ208 በአለም ላይ ካሉ ዋና ዋና ተጫዋቾች መካከል አንዱ ሆኖ በያኔው የማንቸስተር ዩናይትድ ተጫዋች የነበረው ክርስቲያኖ ሮናልዶ ለ208 ወር ድምፅ በመስጠት ሁለተኛ ሆኖ አጠናቀቀም የ20082009 የውድድር ዘመን ለባርሴሎና የክለቡ የመጀመሪያ ትሪብል ማለትም በአንድ የውድድር ዘመን ሶስት ታላላቅ ዋንጫዎችን በማሸነፍ በቡድኑ የላሊጋውን የኮፓ ዲላሪ እንዲሁም ሌላ የስፔን ንጉስ ዋንጫን እንዲያነሳም ትልቁን ሚና ተወጥቷል በዚህ የውድድር ዘመን ላይ ሊዮኔል አንድሬስ ሜሲ በ51 ግጥሚያዎች 38 ጎሎች ያስቆጠረ ሲሆን ሮናልዶ በሁለቱም የባላንዶርና የፊፋ የአመቱ የዓለም ተጫዋችነት ሪከርድም በልዩነት አሸንፏል በ20082009 የውድድር ዘመን ሜሲ በአገር ውስጥ ጨዋታዎች 34 ጎሎች ሲያስቆጠር ባርሴሎናም የላሊጋ ሻምፒዮን ሲሆን የሊዮኔል አንድሬስ ሜሲ ሚና ላቅ ያለ ነበር የወርቅ ጫማ ሽልማትን በአውሮፓ መሪነት አግኝቷል። እናም ሌላ የባላንዶር ሽልማት በ 20115 የውድድር ዘመንም ያሳለፈበት አጋጣሚ አለ ሜሲ በቀጣዩ የውድድር ዘመን ባርሴሎና የላሊጋና የአውሮፓ ቻምፒየንስ ሊግ ዋንጫዎችን እንዲያነሳ ርድቶታል ይህም ከዚህ ቀደም ታይቶ የማይታወቅ የሶስትዮች ተከታታይ የአለም የምርጥ ሽልማትም እንዲያገኝ አስችሎታል እንደ ኤሮያን አጣጠር በማርች 2012 ለባርሴሎና 233ኛውን ጎል ከመረብ ያሳረፈ ሲሆን በ24 ዓመቱ ብቻ የክለቡ የምንጊዜም ኮኮብ ግብ አስቆጣሪ መሆን ቻለም የባርሴሎና የ የ21112 የውድድር ዘመን ሌላ የኮፓ ዴላሪን ጨምሮ በሁሉም ውድድሮች 73 ጎሎች በማስቆጠር በአንድ የውድድር ዘመን በትልቅ የአውሮፓ እግር ኳስ ላይ የገርድ ሙለር የ39 ዓመታትን ሪከርድ መስበር ቸሏል ይባል ሊዮኔል አንድሬስ ሜሲ የእርሱ ድንቅ የውድድር ዘመን የ2012 የዓለም ምርጥ ተጫዋች ተብሎ እንዲመረጥ አድርጎታል ይህም ሜሲ አራት ጊዜ በማሸነፍ የመጀመሪያው ተጫዋች ሲሆን በ20121213 የውድድር ዘመን ያስቆጠራቸው የላሊጋ ጎሎችም 46 ነበሩ በ2014 የቡድን አባል ሁኖ 37 ኛው ጎሉን ሲያስቆጥር አጠቃላይ የባርሴሎና የጎሪከርድም አሻሽሏል በዚሁ ዓመትም በአውሮፓ ቻምፒየንስ ሊግ እንዲሁም በስፔን ላሊጋ በርካታ ጎሎች ግቦችን አስቆጥረዋል ሊዮኔል አንድሬስ ሜሲ በ2014-15 የውድድር ዘመን ባርሴሎና ሌላ የሶስትዮሽ ዋንጫ እንዲይዝ ሲረዳ በውድድሩ 43 ጎሎችን በማስቆጠር ቡድኑን በመምራትና ምስተኛው የዓለም ኮኮብ ተጫዋችነት ክብር ያገኘበት ወቅት ነበር በ በ201516 ለባርሴሎና በሁሉም ውድድሮች 41 ጎሎች ሲያስቆጥር ክለቡ በዚህ ዘመን የላሊጋ ና የስፔን ኮፓ ዲላሪ ዋንጫ ማንሳቱ ይታወሳል ሜሲ በ በ201617 17 ባርሴሎና 53 ጎሎች በማስቆጠር ሌላ የኮፓ ዴላሪን ዋንጫም በድጋሚ ወደ ኑን ካምፓ ድርሷል በ20171845 ጎሎች ሲያስቆጥር ባርሴሎና የላሊጋውን እንዲሁም በድጋሚ የሶስትዮሽን የኮፓ ዲላሪን ዋንጫም አሳግቷል በሊዮኔል አንድሬስ ሜሲ እየተመራ በ20182019 ባርሴሎና ሌላ የላሊጋ ሻምፒዮንነትን ክብር ሲያነሳ ሜሲ በሁሉም የአገር ውስጥ ውድድሮች 51 ጎሎችን አስቆጥሯል እንደ ኤሮያን አጣ በ2019 መገባደጃ ላይ ባላንደሩን አሸንፏል እናም የፊፋ የአመቱ ምርጥ ወንድ ተጫዋችም ተብሎም ተመርጧል በ2020 የውድድር ዘመን ባርሴሎና የኮፓ ዲላሪን የሜሲ የህይወቱ ዘመን ሰባተኛ ዋንጫ እንዲያሳካ አድርጎታል በ በ221 ነፃ ወኪል ሆኖ ሊዮኔል አንድሬስ ሜሲ የፋይናንስ ጉዳዮች እንዲሁም አንዳንድ ህጎችን በመጣሱ ምክንያት ከባርሴሎና ጋር ለመለያየት ወደደም ሌላ ታሪክ ሌላ ህይወት አዲስ ፈተና ሊዮኔል አንድሬስ ሜሲ በርካታ ሪከርዶችን ከሰበረበት ክለብ ለመልቀቅ ተገደደ በተለይም እርሱ በሊጉ ታሪክ ውስጥ ግንባር ቀደም ግብ አስቆጣሪ ነበር 474 ጎሎችን በማስቆጠር ሊዮኔል አንድሬስ ሜሲ በ221 ሜሲ ከባርሴሎና ወደ ፓሪሰን ጀርመን ተቀላቀለ እነሆ ሌላ ፈተና ተጀመረ እነዚያ ከዋነኞቹ ከኬላን መባፔና ከኔንማር ጋር በመሆን በፒኤስጂም ትልቅ ግዚያትን ማሳለፍ ቻለም ከቡድኑ ጋር ባሳለፈው ሁለት የውድድር ዘመን የሊጋ ዋንጫ እንዲያሸንፍም ረድቶታል እንደ ኤሮውያን አጣጠር በ223 ሜሲ ወደ ሜጀር ሊግ ሶከራ እናም ኢንተር ማያሚ በግር ኳስ ታሪኩ ለመጀመሪያ ጊዜ ዋንጫ ሲያሳካም የሊዮኔል አንድሬስ ሜሲ ሚና ከሁሉም ላቅ ያለ ነበር ሜሲ የክለብ ታሪኩ ይህንን ይምሰል እንጂ በአገሩ አርጀንቲና ብሔራዊ ቡድን ያለም እያሳካበት አጋጣሚ አለም በስፔን የሁለት ዜግነትና የፕሮፌሽናል ስኬት ቢኖረውም ሜሲ ከትውልድ አገሩ ጋር ያለው ግንኙነት ጠንካራ ሁኖ ከ205 ጀምሮ አገሩን እያገለገለ ይገኛል አርጀንቲና በቤጂንግ 208 ኦሎምፒክ የወርቅ ሜዳሊያ ያስታገኝ ሜሲ በአምስት ግጥሚያዎች ሁለት ጎሎችም አስቆጥሮ ነበር ሜሲ አርጀንቲና በ2010 ዓለም ዋንጫ ሮብ ፍጻሜ ላይ እንድትደርስም ትልቁን ሚና ተወጥቷል ቡድኑ በአለም ዋንጫ ለሁለተኛ ጊዜ በጀርመን እንደተሰናበተች ይታወቃል እንደ ኤሮያን አጣጠር በ2014 ያለም ዋንጫ ሜሲ አስደናቂ ብቃት አሳይቶ አራት ጎሎችን አስቆጥሮ አንድ እጁን ጥፋት የሌለበትን የአርጀንቲና ቡድን በምድብድል ድል በማለፍ ወደ ጥሎ ማለፉ እንዲሁም ወደ ዋንጫ እንዲገባም እያደረገበት አጋጣሚ አለ ሆኖም በፍጻሜ ጨዋታም በጀርመን አንድ ለባዶ ተሸነፉ ነገር ግን ሊዮኔል አንድሬስ ሜሲ የውድድሩ ምርጥ ተጫዋች በመሆን የወርቅ ኳስ ሽልማትን ተበረከተለት በ2016 የኮፓ አሜሪካ ሴናተሪያሌው ውድድር የገብርኤል ባቲሽ ዱታን ናዊው የጎር በመስበር 55 ኛ ኢንተርናሽናል ግቡን አስቆጠረም አርጀንቲና በኮፓ ፍጻሜ ከተሸነፈች በኋላ ቡድኑ ለሶስተኛ ተከታታይ የፍጻሜ ጨዋታ በትልቅ ውድድር ተሸንፋለች ታዲያ ሜሲም ቢሆን ተስፋ በመቁረጥ ራሱን ከብሔራዊ ቡድኑ አገለለም ነገር ግን በደጋፊዎች ውትወታ ዳግም ወደ ብሔራዊ ቡድኑ መቀላቀል ቻለም። የአርጀንቲና ብሔራዊ ቡድን በ 19 ኮፓ አሜሪካ ሶስተኛ ደረጃን ይዞ ከጨረሰ በኋላም ሜሲ አርጀንቲና ከሁለት ዓመት በኋላ በውድድሩ አሸንፎ ትልቅ ሚናና ትልቁን እምርታም የፈጠረበት አጋጣሚ አለም በ22 የዓለም ዋንጫ ስኬቱ ቀጥለዋል በፈጻሜ ጨዋታ ሁለት ጎሎች አስቆጠረም እናም ሀገሩ አርጀንቲናም ከሶስት አስርተ ዓመታት ጥበቃ በኋላ ትልቁን የዓለማችን ዋንጫ የዓለም ዋንጫን ወደ ሮዛሪዮ ይዞ በረረ ሜሲ የዓለም ዋንጫን ወርቃማ ኳስን አሸንፏል ያንን ሽልማት ሁለት ጊዜ የተቀበለም የመጀመሪያው ወንድ ተጫዋች አድርገዋል በተጨማሪም በቡርኑ ላይ ያሳየው ድንቅ ስኬት ሜሲ በ223 ስምንተኛውን የባላንዶር ሽልማት እንዲያገኝ ትልቅ ሚናም ነበረው ውድ ቤተሰቦቻችን በአለም ኮከቡ ዙሪያ ያዘጋጀነው ዝግጅታችን ከማጠናቀቃችን በፊት እንዲህ ስንል እንጠይቃለን ለመሆኑ ለእናንተ ሊዮኔል አንድሬስ ሜሲን የሚተካ ተጫዋች ይኖር ይሆን ወይ አሊያም ሜሲ ራሱ ታሪኩን አስቀጥሎ ማንም የሜሲን ታሪክ የማይደግምበት አጋጣሚ ይፈጠር ይሆን ወይ የሚለውን የዛሬውን አበቃን ሰላም